ዋን እሰማን የመማማሪያ ርሳችን ሆል ነምበርስ ኦር ሙሉ ቁጥሮች whole numbers okay so whole numbers ወይ መቁጠሪያ ቁጥሮች ስምንላቸው የራሳቸው የሆነ ከመቁጠሪያ ቁጥሮች ወይ ከካውንቲንግ ነምበርስ የሚለዩበት ዋና ባህሪያቸው የሚከተለው ይሆናል ወይም ደግሞ ይሄንን ዴፊኒሽን በሚለው ልንረዳው እንችላለን ማለት ነው So the definition of whole numbers one number la kutra bahriyacho yemikattale yonal so mulu kutrochen bezi melku linirdacho inchilallen so whole numbers are a numbers they are a set of positive numbers including zero including zero ምን ማለት ነው ሙሉ ቁጥሮችን ስንረዳቸው የቁጥሮች ስብስብ ናቸው ዋና መለያ ቁጥራቸው ደግሞ ዋና መለያ የሚለዩበት ባህሪ ደግሞ ምንድነው ሁሉ ጊዜ እነዚህ ቁጥሮች ከ0 እንደሚጀምሩ ነው ስለዚህ እነዚህን የሙሉ ቁጥሮች ስብስብን በዚህ መልኩ በሴት መልክ ወይ በስብስብ መልክ ስናስቀምጣቸው የሚከተለው ነው ይሆናል 0 1 2 3 4 እያልን ይቀጥላል ማለት ነው ስለዚህ ከ0 ጀምሮ የፖዚቲቭ ቁጥሮችን ስብስብ ሁሉ ጊዜ ሊይዝ የሚችለው ማን ነው ብንባል ምንድነው መልሳችን ሙሉ ቁጥሮች ናቸው በሚለው እንረዳቸዋለን ማለት ነው ሌላው ሙሉ ቁጥሮችን የምንረዳበት ተማሪዎች ማሰብ ያለብን ሌላኛው ባህሪያቸው ልንለይባቸው የምንችለው ባህሪ የሚከተለው ይሆናል so these whole numbers are they are number of digits የቁጥሮች ዲጂት መሆን ይችላሉ የቁጥሮች ስብስብ ብቻ ሳይሆኑ then these digits must be written in a certain system so these whole numbers are number of digits in a number in a number system including zero including zero ምን ማለት ነው በነምበር ሲስተም ውስጥ እነዚህ ሙሉ ቁጥሮችን ልናገኛቸው ወይም ልንጽፋቸው እንችላለን እነዚህ ነምበር ሲስተም ዲጂት ምንላቸው ደግሞ ሁለት ዲጂት ሊኖራቸው ይችላል ሶስት ዲጂት አራት ዲጂት የመሳሰሉት ስለዚህ እነዚህን ዜሮን ያካተተ የቁጥሮች ነምበር ወይም ዲጂት ሲስተምን በሙሉ ቁጥሮች ልንሰይማቸው እንችላለን ማለት ነው so these whole numbers እንደምሳሌ ብንመለከተው በሚከተለው መልኩ እናመለከታቸው እንችላለን the following are some examples of number of digits
numbers of digits, numbers of digits in a number system. In a number system. ከዚህ ምሳሌ ውስጥ እንደመጀመሪያ ብንመለከተው 120 ይሄ ቁጥር የሙሉ ቁጥሮችን ቀድም ላይ እንዳየናቸው የሙሉ ቁጥሮችን ስብስብ ያዘ ነው። ለምሳሌ እነዚህ ይሄ ነምበር ዲጂት ሲስተም 0ን ይዟል 1ን ይዟል 2ን ይዟል። ስለዚህ በአንድ ላይ ስንጠራው 120 ቁጥር ብለን እንጠራዋለን። ያ ማለት ምንድነው ማለት ነው? የሙሉ ቁጥሮች ነምበር ዲጂት ሲስተም እንለዋለን ማለት ነው። ስንት ዲጂት ይዟል? 3 ዲጂት ይዟል ማለት ነው። 3 ዲጂትስ። ሁለተኛው ምሳሌያችን የሚሆነው 1355 1355 ብንመለከተው ላይ የተጠቀሱትን የሙሉ ቁጥሮችን ስብስብ ያያዘ ነው። 1ን 3ን 5ን። ስለዚህ የነምበር ዲጂት ሲስተም ነው። ስንት ዲጂቶችን ይዟል? 4 ዲጂቶችን። ስለዚህ የሙሉ ቁጥሮች ስብስብ ነው ማለት ነው። digits ሌላኛው በተጨማሪ ብንመለከት ምሳሌ 10578 ሰው ስንት ዲጂቶችን ይዟል? 5 ዲጂቶችን። 5 ዲጂቶችን ይዟል። እያለን ቀጥላለን። የመሳሰሉት እስከፈለግነው ዲጂት ድረስ የሙሉ ቁጥሮችን ዲጂት ያዘ ምን መሆን ይችላል ማለት ነው? ሙሉ ቁጥሮች ናቸው ማለት በሚለውን እንረዳቸው እንችላለን። ሌላኛው መወያያችንም ቢሆነው ከሙሉ ቁጥሮች ተጨማሪ ካውንቲንግ ነምበርስ ምን እንላቸው ነው? መቁጠሪያ ቁጥሮች ካውንቲንግ ነምበርስ። counting numbers so look እንደ ሙሉ ቁጥሮች መቁጠሪያ ቁጥሮችም counting numbers ምንላቸው የራሳቸው የሆነ መለያ ባህሪ ያላቸው። ይሄ መለያ ባህሪ የሚሆነው በቅድም በላይ በተረዳነው መሰረት definition በሚለው ይዘናል። ስለዚህ እንደዚህ መቁጠሪያ ቁጥሮችን define ስናደርጋቸው ወይም ደግሞ ከሙሉ ቁጥሮች ለይተን ባህሪያቸውን ስንመለከት they are a set of positive numbers including zero. ስለዚህ መቁጠሪያ ቁጥሮች ምንላቸው የቁጥሮች ስብስብ ሲሆን ማስተዋወስ ያለብን ተከታታዮቻችን ከሙሉ ቁጥሮች የሚለዩበት ዋንኛውና አንደኛው ባህሪ ምንድነው? ዜሮን አያካትቱ ማለት ነው። ስለዚህ ባጭሩ ስናስቀምጣቸው እነዚህን የቁጥር ስብስቦች በሚመለከተው ይሆናል ማለት ነው። 1 2 3 4 ይያለ ይቀጥላል። ስለዚህ 0ን ሳይካትት የቁጥሮች የፖዚቲቭ ቁጥሮች የኔጌቲቭ ሳይሆን የፖዚቲቭ ቁጥሮችን ስብስብ ያዘ ሁልጊዜ counting numbers እንላቸዋለን ማለት ነው። counting numbers እንላቸዋለን። ኦኬ ሶ ሙሉ ቁጥሮችንና መቁጠሪያ ቁጥሮችን በዚህ ከለየናቸው place value in a whole numbers ወይ ደግሞ የቁጥር ቤት በሙሉ ቁጥሮች ውስጥ ምን ይመስላል የሚለውን ባጭሩ እና ግልጽ በሆነ መልኩ እንረዳዳለን። ሶ what does it mean place value in whole numbers.
ኦኬ ሶ ፕሌስ ቫልዩ ማለት የቁጥር ቤት እንላቸዋለን። ይሄ ፕሌስ ቫልዩ ወይም የቁጥር ቤት እንላው ደግሞ ሁሉ ጊዜ የራሱ የሆነ መለያ ሁሉ ጊዜ ማስተዋወስ ያለብን ፕሌስ ቫልዩ ሊለይልን የሚችል የራሱ የሆነ ግልጽ የሆነ ባህሪ አለው የቁጥር ቤት እንላው ማለት ነው። ሶ ምን ማለት ነው ፕሌስ ቫልዩ? It is a particular place or position of a number in a whole number digit system. So it is a particular place or position position of a number in a whole number digit system. ስለዚህ place value ምንድነው? የአንድ የቁጥር digit system ሆኖ ላይክ አየናቸው የሙሉ ቁጥሮች ከዜሮ ጀምረው የፖዚቲቭ ቁጥሮች ስብስብ ነው ብለናል whole number ማለት። ስለዚህ ከነዚህ ውስጥ አንዱ ቁጥር number digit system ውስጥ ቀደም ባየነው ባለ 4 ወይ ባለ 3 ወይ ባለ 6 ወይ ባለ 2 digit ቁጥር ሊሆን ይችላል። እዛው ውስጥ specifically አንዷ ቁጥር ሊኖራት ወይም ደግሞ ልትናገር የምትችለው መገኛ ቦታዋን ነው place value ምንለው ማለት ነው። place value ምንለው so ሌላኛው ማወቅ ያለብን ተከታታዮቻችን እዚህ ጋር place value number digit systemው ስንገልጽ ሁሉ ጊዜ ከright ወደ left ወይም ከቀኝ ወደ ግራ ነው ማስቀመጥ የምንችለው። So it is always identified starting from the left. Starting from the right to the left. It is always identified starting from the right and ending to the left of the given digit number system. The given number digit system. እነዚህ place value ምንላቸው ወይም የቁጥር ቤቶች ምንላቸው? ከአንድ ነው የሚጀምሩት። የአንድ ቤት ወይም የአንድ የቁጥር ቤትን ስንለው ones ማለት እንችላለን። ሌላኛው ደግሞ ቀጣዩ ባለ ሁለት digit number systemው ነው የአስር ቤት የምንለው ነው። ቀጣዩ ደግሞ ባለ 3 digit number systemው የመቶ ቤት ወይም 100 የምንለው ነው። ሌላኛው ቀጣዩ 1000 ወይም የሺ ቤት ነው። ቀጣዩ የአስር ሺ ቤት ነው። ቀጣዩ የመቶ ሺ ቤት። የመጨረሻው ደግሞ የሚሊየንስ ቤት የምንለው ነው። ስለዚህ እነዚህን የቁጥር ቤቶች በሚሰጠን የቁጥር number digit system ላይ specifically ያንን ቁጥር identify ማድረግ እንችላለን ማለት ነው። የት ቦታ ላይ ወይም የት የቁጥር ቤት ቦታ ላይ ሊገኝ ይችላል በሚለው so ግልጽ ለማድረግ እነዚህ የቁጥር ቤቶች ምንላቸው እንደሚከተለው ማስቀመጥ እንችላለን። so the following are place values
place values. አንደኛ once ምን ነው ነው? እጥሎ tense ምን ነው ነው? ቀጥሎ 100 ምን ነው ነው? hundreds በሚለው እናነባዋለን. It is not 100. So እነዚህ ኤሶችን እናስቀምጥባቸው ምክንያቶች ይለዩበታል. ስለዚህ ones, tens, hundreds, then thousands, የሺ ቤት ምንለው? thousands. thousands. ቀጥሎ ያለን የቁጥሩ ቤት ከ1000 ወይም ከሺ ቤት ቀጥሎ የ10000 ቤት ማለት ነው። 10000s ሌላኛው ከ10000 ቀጥሎ 100000 100000 የመጨረሻው የሚሊየን ቤት ኦር ሚሊየንስ ሚሊየንስ ይሆናል። ሶ እነዚህ ናቸው የቁጥር ቤት ምንላቸው በቁጥር ማስቀመጥ ምን እንችላለን? ዋንስ የምንለውን አንድ ጽፈን አፖስትሮፌስ ማስቀመጥ እንችላለን። ቴንስ የምንለውን 10 ጽፈን አፖስትሮፌስ በማስቀመጥ እነዚህን የቁጥር ቤቶችን በቀላሉ መግለጽ እንችላለን። የራሳቸው የሆነ እነዚህ ፕሌስ ቫልዩ ምንላቸው ደግሞ በቀላሉና በምንረዳው መልኩ በቴብል መልክ ማስቀመጥ ይቻላል። ስለዚህ ቀለል ባለ መልኩ ቴብሉን በዚህ መልኩ ማስቀመጥ እንችላለን። ስለዚህ ፕሌስ ቫልዩ ወይ ደግሞ የቁጥር ቤት ምንላው በቴብል መልክ በዚህ መልኩ ማስቀመጥ እንችላለን። ባጭሩ እንድንረዳው እንዲቀለን so in tabular form በዚህ መልኩ ማስቀመጥ እንችላለን። so in the case of a tabular form table በዚህ መልኩ ማስቀመጥ እንችላለን። so ከዚህ ጋር millions ወይም ደግሞ የሚሊየን ቤትን እንጀምራለን። ከዚህ ትልቁ የቁጥር ቤት ምን ነው ሚሊየን ቤት ስለሆነ ባለ 7 ቁጥር አሃዞችን ያዘ ማለት ነው። በቁጥር መልኩ ሚሊየን ቤትን በዚህ ማስቀመጥ እንችላለን። millions ቤት አለን የሚሊየን ቤት አለን። ቀጥሎ ያለን የ100 ሺ ቤት ነው። የ100 ሺ ቤት አለን። ቀጥሎ የሚኖረን ደግሞ የ10 ሺ ቤት ነው። የ10 ሺ ቤት አለን። ከዛ ቀጥሎ ያለን የሺ ቤት ነው። ቀጥሎ ያለን ደግሞ የመቶ ቤት ነው። ከመቶ ቤት ቀጥሎ ወደ ቀኝ ይሄድን ነው ማስታወስ ያለባችሁ የ10 ቤት ነው። የመጨረሻው የቁጥር ቤት ምንላት ደግሞ ዋንስ ወይም ደግሞ የአንድ ቤት ምንላት ናት። ስለዚህ በዚህ መልኩ ቴብሉን እናዘጋጅና በቀላሉ የሆነ ቁጥር ቢሰጠን የሆነ ነምበር ዲጂት ሲስተም ቀደም እንዳየነው ቢሰጠን እዚህ ላይ ያንዳንዱ ቁጥሮች እዛ ቁጥር ውስጥ የት ቦታ ላይ እንደሚገኙ የት የቁጥር ቤት ውስጥ እንደሚገኙ እዚህ ውስጥ ማስቀመጥ እንችላለን ማለት ነው። ለምሳሌ ግልጽ ለማድረግ ይሄንን ቁጥር ወስደን ላይ በተመለከተው
tabular form of place value ላይ አስቀምጡ ብትባሉ እንዴት አስቀምጣላችሁ? 2 million 354,000 እንዴት ነው ማስቀመጥ የምንችለው? ስለዚህ ቀለል ለማድረግ የቁጥር ቤት ቀደም እንዳልኳችሁ ከቀኝ ወደ ግራ ነው። ስለዚህ እንደዚህ ነው ዳይሬክሽናችን ወይ ደግሞ የእንቅስቃሴያችን መሆን ያለበት ወደዚህ ነው። ዳይሬክሽን ኦፍ ሙቭመንታችን የቁጥር ቤቶችን ስናስቀምጥ ከቀኝ ወደ ግራ ያ ማለት ከአራት ጀምረን ከአራት እናነሳለን ሁለት ላይ እናርፋለን ማለት ነው። ሶ አራት ምንድናት? ዋንስ ናት፣ ያንድ ቤት ናት። 6 ያስር ቤት ነው። 7 የመቶ ቤት ነው። ይሄኛው አራት ደግሞ ከመቶ ቤት ቀጥሎ ምንድነው ያለው? ታቆታላችሁ መስለኛል። የሺ ቤት ነው ቀጥሎ ያለው። ያስር ሺ ቤት ነው ቀጥሎ ያለው። 3 ማለት ናት እቺ። የመቶ ሺ ቤት ናት። መጨረሻው ሁለት ደግሞ የሚሊየን ቤት ናት። ስለዚህ እነዚህን አካተተ እነዚህን በትክክል አይተን ለናስቀምጥ የምንችለው አንድ ቤት ላይ ቴብላችን ጋር እንሄድና ማን እናስቀምጣለን ማለት ነው። አንድ ላይ አራትን ማስቀምጣለን። አራት የአንድ ቤት ናት ቀጥል ያለችው። 6 የ10 ቤት ነው። 7 ደግሞ የ100 ቤት ናት። አራት ጭኛው አራት መሃል ላይ ያለችው በ3ና አሚን በ7 በ5ና በ7 መሃል ያለችው አራት ደግሞ የሺ ቤት ናት። ስለዚህ አራትን እዚህ ጋር እናስቀምጣለን። ከዛ ቀጥል ያለችው 5 ነች። 5 ደግሞ የ10 ሺ ቤት ናት። ከሷ 5 ቀጥል ያለችው ወደ ግራ ስንንቀሳቀስ የ3 ናት። 3 ደግሞ የ100 ሺ ቤት ናት። የመጨረሻው 2 ደግሞ የ1 ሚሊዮን ቤት ናት ማለት ነው። በዚህ መልኩ በቀላሉ ልናስቀምጣቸው እንችላለን ማለት ነው። ስለዚህ ግልጽ ይመስለኛል። ጥሩ ያው መጨረሻ ላይም ያው ኤክሰርሳይዝ ለምንመለከት እዛ ላይ በጣም ግልጽ እንደሚሆንላችሁ እርግጠኛ ነኝ። ስለዚህ ከዚህ ቀጥሎ መረዳት ማወቅ ያለብን ምንድነው? ሌላኛው ባህሪ ፕሌስ ቫልዩ ምንላቸው ነው። ጠቅለል ባለ መልኩ ልናስቀምጠው የምንችለው ወደ ኤክሰርሳይዙ ከመሄዳችን በፊት እነዚህ የቁጥር ቤቶች ምንላቸው በምን በሚለው መረዳት እንችላለን። የመጨረሻ ኮንክሉዥናችንም ይሆነው ማጠቃለያችን። ዴርፎር place values every ማለት እንችላለን every digits in a given numeral in a given numeral has its own place value. ስለዚህ ያንዳንዳቸው የቁጥር ዲጂት የምንላቸው ለምሳሌ ላይ እንዳየ ነው 2,354,764 ያለው ቁጥር ያንዳንዳቸው እዚህ ቁጥር ውስጥ ያንዳንዳቸው ቁጥሮች የራሳቸው የሆነ የቁጥር ቤት አላቸው ማለት ነው። ስለዚህ ማንኛውም ዲጂት ያያዘ የቁጥር ሲስተም ቢሰጠ የራሱ የሆነ ስፔሲፊክ የሆነ ፕሌስ ቫልዩ አለው ማለት ነው። so ይሄን ከተረዳችሁ ፕሌስ ቫልዩ ምንድነው ብለን የሚለውን አይተናል። ወይም ደግሞ የቁጥር ቤት ምንድነው የሚለውን አይተናል። መቁጠሪያ ቁጥሮች ምንድናቸው የሚለውን አይተናል። ከዛ ሙሉ ቁጥሮች ምንድናቸው የሚለውን አይተናል። ቀጣዩ ሊሆንልን የሚችለው ኤክሰርሳይዝ ነው። ኤክሰርሳይዙን እንመለከታለን ማለት ነው። so ኤክሰርሳይዝ እንሰጣችሁና የዛሬውን ሌሰናችንን በዚህ እንዘጋለን። ስለዚህ ኤክሰርሳይዝ ሊሆን የሚችለው እንደሚከተለው ነው። ኤክሰርሳይዛችን የሚከተለው ይሆናል። የመጀመሪያ ኤክሰርሳይዛችን ነው የሚሆነው። so የመጀመሪያው ኤክሰርሳይዝ ነምበር 1 find the place
value of 7 or 7 ማለት ነው 7 or 7 in each of the following whole number the following whole numbers so የመጀመሪያው ጥያቄያችን a 89734 ስለዚህ እዚህ ሙሉ ቁጥር ነምበር ዲጂት ሲስተም ውስጥ 7 የምን ቤትን ተወክላለች የሚለውን ትለያላችሁ ማለት ነው b ደግሞ 807824 ቀጥሎ ያለው ጥያቄ ቁጥራችን 739624 ሶ እነዚህን ቁጥሮች 7 እዚህ ውስጥ ትገኛለች እዚህ ነምበር ዲጂት ሲስተም ውስጥ ትገኛለች ስለዚህ 7 የምን የቁጥር ቤትን ተወክላለች የሚል ጥያቄ ነው ማለት ነው የመጀመሪያ ጥያቄያችን ሁለተኛው ኤክሰርሳይዛችን ደግሞ የሚሆነው ሁለተኛው ጥያቄያችን የሚሆነው አይደንቲፋይ ዘ ስሞለስት አይደንቲፋይ ዘ ስሞለስት the smallest and largest place values in each of the following whole numbers all numbers okay የመጀመሪያው ጥያቄያችን እዚህ ሁለተኛው ቁጥር ላይ የሚሆነው ማለት ነው 574352 ሌላኛው ጥያቄ 252679 25679 ቀጥሎ ያለው ጥያቄ 46382 46382 ሌላኛው ጥያቄ 127 ሌላኛው ጥያቄ 52 አመጨረሻ አመያኑ 8733534 ስለዚህ ከነዚህ ቁጥሮች ውስጥ ከነዚህ የሙሉ ቁጥር ነምበር ዲጂት ሲስተም ውስጥ ማንን ነው የምትለዩት ማለት ነው እዚህ ጋር እንደተጻፈላችሁ እንደተገለጸው the smallest እና largest ትልቁንና ትንሹን የቁጥር ቤቶቹን ትለያላችሁ ማለት ነው የመጨረሻው ኤክሰርሳይዝ የሚሆነው ሶስተኛው የቁጥር ቤት ቴብል አለ እሱን ኮምፕሊት ማድረግ ማሟላት ነው ኮምፕሊት the following place value table so the table ይሄን ይመስላል ይሄንን ማሟላት ነው እዚህ ጋር የተሰጡን ነምበሮች አሉ
numbers alun. ቀጥሎ የሚሊየን ቤት አለ። ሚሊየንስ ቤት አለን። የመቶ ሺህ ቤት አለን። የአስር ሺህ ቤት አለን። የሺ ቤት አለን። የመቶ ቤት አለን። የአስር ቤት አለን። የመጨረሻው የአንድ ቤት አለን። በእነዚህ የቁጥር ቤቶች ውስጥ ማንን ማስቀመጥ ነው የሚሆነው? እነዚህን ቁጥሮች አንደኛው ማነው? 89706 89706 ስለዚህ እነዚህን በሚመለከታቸው ቁጥር ቤቶች ላይ ቦክስ ውስጥ ማስቀመጥ ወይም ቴብል ውስጥ ማስቀመጥ አለብን ማለት ነው። ሌላኛው ቁጥር 12253 ይሄን እናስቀምጣለን። ሌላኛው ደግሞ 5 ሚሊዮን 873,000 125 ይሄ ነው ማለት ነው የቁጥር ቤታችን። ይሄንን ቴብል ማሟላት መቻል አለብን። ኦኬ ተማሪዎቻችን ወይን ተከታታዮቻችን ሰው እንደ ጠቅላላ አርገን ስንመለከተው እስካሁን አየናቸው ቤዚካሊ ስንት ናቸው ማለት ስንት ነገሮችን አየን? 3 ነገሮችን ሙሉ ቁጥሮችን አየን፣ መቁጠሪያ ቁጥሮችን አየን፣ ከዛ የቁጥር ቤቶች ምንድናቸው የሚለውን አየን። ሰው እስካሁን የተረዳችሁት ነገር ኤክሰርሳይሱን በመስራት በመነጋገር በመወያየት ያላችሁን ሐሳብ ማጠናከር ይችላል ማለት ነው። ሰው የዛሬው ሌሰናችንን በዚሁን ጨርሳለን። ቀጣይ እስከምንገናኝ ድረስ በጣም እንትናፍቁናላችሁ። ስለዚህ ይሄንን የተማራችሁትን ደግሞ በደንብ ለማዳበር ከፈለጋችሁ መወያየት መረዳዳት ይጠበቅባችኋል ማለት ነው። ሰው የዛሬው ሌሰናችንን በዚሁን ጨርሳለን።